يهبشا جردو بأدولف بارلساك ترسفو بتجانة جوبري مكونن يتترقم تاريكاوي مسحاف أديس أبابا يونيورسيتي بريس هلت شهولت عمتامرت كفل أسرا سبات إذي اندمي ترر كبت تابقران متبك عني چلب مننا أهنم جمسين كب بادرگي ودفيت عالكونا ودفيت مروت جمارك اتلن يوش نبرن لأچين دمي تقبت جاشوا ماميدا تشاقرنات إذي أبوالا ياهي تابقرو هز يكتلن جمار تاليان أوروبلانو چيچنو بچنيا إمام لچامن قد أچنن أغن يوات مسترين يزورو من قد ديزا قبن ستاتارو جنبر متلك جنبرج بزي ملكو انياسن شش دجازماج مششا يراس كاسان تور يك اني كنف بتالك جغن النسي كلاكل يقراون كنف شفتو چنا بانداوش عصف سفو ليوغوت يمي تبقوتن يا بيچو تور يتكلاكل تورو مسمريزو كتكبببت يبرتاتر سبرو وطا يدي جزمج مشيشاتور تاليانو تشين وطرو بيزم كترو آنس تنيا سلنبر كنيا مهال تكيت وطر دروج غوبز دي جزمج مشيشان النردو بلو كتور ميدا شولكو انتدنا ودتور ميدا سيروتو ودياو بمتو تشمي كترو هيو تاچون ودماتر فويتك عربو جغنوج يفوكرو نايشللو دي جزمج مشيشاتور غرتك الاقلو يتاليانو تور غتموت عندي النزي جغنوش كجغنو يدجاز ماش مششاي كمباتاو تور غارتك الاغلو يتاليانون تور مقبيا موچا سياساتوت نيا بيت بكل منغدا چلن مكتل اندال لبن الناسوالن عندان رجو ودكدان مهرتو النهيدنا كراس يوم تور غار انك الاغل سيرو ليلوج زم بلن ودفيت تقوزن يراس كاسان تور انفلقو ايالو سنوواي አብያ ዲበን ብርጭ በቦታ የተለያዩ የማቀለም ያላቸው የመብራት ጥይቶች እየተተኮሱ አብያ ዲን ሰማይ አደመቁት። እነዚህ መብራቶች ለነዚያ የተረገሙ የጣሊያን አውሮፕላኖች አብያ ዲ በጣሊያን ጦር ስር መውደቋን የሚጠቁም ምልክት ነበር። ከኛ በታች እታች ረባዳው ስፍራ ላይ በርካታ የኢትዮጵያ ወታደሮች በጉዞ ላይ ያሉ አየንና فتنك ودتاج إيهتن نردر مورد جمارن ينيان كترارا ودتاج مورد يأيو والتدروش توكس كفتو بل النزي والتدروش كار توكس يمن نغت مبتم هنا ينيام هنا چلن يمن ناصر الدبت كيزي سلال نبرن عن ديت يتسان نتوكس تملسن ودتراراو ودتان ينيام يبرد قوب دفتن سلال نبر من عالبات آليانوش مسلنا جوي هنال ينيان يملس توسي على مكفتنا تملسا ودى ترارو موت أفاتشلن ياستوالو ودى أرشوماتشو بفتنا ودى نيا إياكا سقسا والتدروتشون تفس انتياقومو دمسون كفارغو التكسو باتشو ينيا فارنجوش ناتشو بلو ودى نيا متو انديكي بياويان باهل الناوغ أكفو كسامن بوهالا عبرنو اندنقواز يكرستات أيكو غابزن ويقود جيتوش من المايدل تساستنو وانناو نگر من المعلم هنا اتشونو يتوش هذا وطاتو شوم يو وطاتو شوم انديت اندم كساتشو علاوكم فرس اندال ستاتشو يني نيمج الرشا فرس عندك فنيا لك وصل وطات داري ستاوت هذا السوم اندينيو باقرو نبار يمي قوازو بدي كامنا بوهاتم بيتشا نفساتشن لتوت آسد تكارب كان ديت تكيت زافوش كاللوبت لملم بودا اندى ماريام درس بندى ماريام كان ديت لملم واركاسر عندمنج بلق بلق إياليج تفسالج جن لزيابشي لمي كوتر وصراوي تم يمي كورتوها النبراتم لزياب واركاسر بدركو مريف لاي قادم مبلن مارف جمبرن انديو وقباتشنن لما صرف يا القادم مالنجي انكل بوستون مفينيات عالشالنم اكل الريف لاي يوانسو كسكسن
የተወሰኑ ሽሞች ጉዞ ሊጀምሩ ነው እና አብራችሁን መሄድ የምትፈልጉ ከሆነ ተነሱ አለን የከሰከሰን ሹም የደግሹም በዚህ መከራ ጊዜ ለጉዞአችን ይረዳን ዘንድ ከራሱ ፈረሶች መርጦ ለሁላችንም እየሰጠን ወዴት ነው የምንሄደው አልኩት አይኔን እያሻሸው ራስ ካሳ የሰፈሩበትን ፍለጋ አለኝ ወዲያው ተነሳንና ተቀላቀልናቸው ይሁን እንጂ አንዳቸውም ራስ ካሳ የት እንዳሉ የሚያውቅ አልነበረም እንዲሁ በጭፍን መንገዱ በማይታወቅ ጨለማ የውር ጉዞ ጀመርን ችቦ እንኳ ማብራት አንችልም ጣሊያኖች ቅርብ ሊሆኑ ይችላሉና ትናንት ማታ እነዚህ ሹሞች እንደነገሩን ጣሊያኖች ኪዳነ ምህረቱንና አምባጸለሪን በእጃቸው አስገብተዋል ከአምባጸለሪ አካባቢ ሰፊ ብርሃን ይታየናል ጣሊያኖች የአምባጸለሪን የሳር ጎጆዎች እሳት ለቀውባቸዋል ከሁለት ሰዓት በላይ ዝም ብለን እንዞራለን በሰማይ ኮከቦች እንደማየው እነዚህ ሹሞች በቀጥታ ወደ ምስራቅ እየወሰዱን ነው ምስራቁ ክፍል ደግሞ ሙሉ በሙሉ በጣሊያኖች እጅ ገብቷል እነዚህን ሹሞች ከተከተልናቸው ደግሞ በቀጥታ በጣሊያኖች እጅ መውደቃችን ነው ይህ ደግሞ ፈጽሞ ሊሆን አይገባም መሆንም የለበትም እና እስኪነጋ ድረስ ባለንበት ለመቆም ወሰን የተወሰኑ ሹሞች ወዴት እንደሚወስዳቸው እንኳ በማይታወቀው መንገድ በጉዟቸው ቀጠሉ ገና ዶሮ ሳይጮህ ተነስተን ትናንት ማታ የመጣንበትን መንገድ ተከትለን ወደ ኋላ ተመለስ ጥሻውን እየጣስን ስንጓዝ በእነዚህ ዋሻ ውስጥ እዚህም እዚያም በርካታ ቀልሃዎች የጥይት ካርታዎች የተለያዩ የጦር ሜዳ ቁሳቁሶች ተበታትነው ይታያሉ ከጥቂት ቀናት በፊት ከባድ ውጊያ ተደርጎ እንደነበር ጥርጥር የለውም በዚህ መልኩ ስንጓዝ ቆይተን በመንገዳችን ላይ በርካታ በመሸሽ ላይ ያሉ ኢትዮጵያውያን አገኘን አብዛኛዎቹ ሴቶች ሲሆኑ ከፍ ከፍ ያሉት በጀርባቸው ቅርጫት እንስራና ሌሎች ቅራቅንቦችን ተሸክመዋል ጌታህ ማን ነው ስል መጀመሪያ ያገኘሁትን ወታደር ጠየቅኩት ደጃዝማች መሸሻ ሲል በኩራት መለሰልኝ ደጃዝማች መሸሻ የት ነው ያለው ስል አጥብቄ ጠየቅኩት አላውቅም ጌቶች በጣም ቆስሎ ስለነበር ወደ ኋላ ቀርቷል አለኝ ደጃዝማች መሸሻ ቆስለው ከወታደሮቻቸው ጋር ወደ ኋላ በመቅረታቸው ደጃዝማቹን መጠበቁ ለጊዜው ምንም ጥቅም የለውምና ከነዚህ ተበትነው ከሚሄዱት የደጃዝማች መሸሻ ወታደሮች ጋር ተቀላቀልን ቀኑን ሙሉ ከዛሬ ወር በፊት ጣሊያኖች በዘረጉት ጥርጊያ መንገድ ስንጓዝ ውለን ከአንድ ትንሽ መንደር ደረስ የዚህ መንደር ነዋሪዎች ከየጎጇቸው ግር ብለው ወጥተው ተቀበሉን የመንደሩ ሹም አንድ ሸበቶ ሽማግሌ ወዴት እየሄዳችሁ ነው ጌቶች ሲል በትህትና ጠየቀን ራስ ካሳን እየፈለግን ነው አታውቅም ራስ ካሳ የት እንዳሉ በየት በኩል እንደሄዱ ስል አከታትዬ ጠየቅኩት ጌቶች እኔ በትክክል አላውቅም እንደ ሰማሁት በጊባ ወንዝ ዳርቻ ሰፍረዋል አሉ እናንተ ግን በዚህ መንገድ ከሄዳችሁ በቀጥታ መቀሌ መግባታችሁና በጣሊያኖች እጅ መውደቃችሁ ነው በየቀኑ መኪናውና ታንኩ ይመላለሳል አደጋ ላይ ናችሁ ይህችን መንገድ ለቃችሁ ወደ ቀኝ ታጥፋችሁ ወደ ተራራው ውጡ እያለ የዚህ መንደር ሹም ለጣሊያኖች በፈቃዱ ያደረ ቢሆንም የጠላት ጦር ሳያገኘን የምንጓዝበትን መንገድ መራን አዎ ምንም እንኳን ለጣሊያን ቢያድርም ኢትዮጵያዊነቱን አልረሳም በሽሽት አሳለፍ
ሁላችንም ከሚገባው በላይ ደክመናል የግድ ትንሽ ማረፍ አለብን እኛ ለማረፍ በደረቁ መሬት ላይ ጋደም ስንል ዋናው የስደተኞች ጎርፍ በመንገዱ ቀጠለ እኛ በተኛንበት መንደር ከኋላ ከጦር ሜዳ የሚሸሸው ስደተኛ እንደ ደራሽ ውሃ ቁጥሩ አሁንም እየጨመረ ይጓዛል ወዴት እንደሚሄዱ ግን እግዚአብሔር ይወቅ ግማሹ ስደተኛ የስደት መስመሩን ወደ ምስራቅ አድርጓል እነዚህን ወደ ምስራቅ የሚሄዱትን ስደተኞች አረ በቀጥታ ወደ መቀሌ እየሄዳችሁ ነው በቀጥታ በጣሊያኖች እጅ መውደቃችሁ እኮ ነው እያልኩ በእነዚህ በተበተኑ የገበሬ ወታደሮች ላይ ብጮህም መላው በጠፋ ሁኔታ ቆም ብለው ያዩኝና በጉዟቸው ይቀጥላሉ የሚሰማኝ አጥቼ ስጮህ አንድ ወታደር ቆም ብሎ ጌቶች እኛ አገራችን ከአዲስ አበባ በታች ርቆ ነው እዚያች አገራችን እያንዳንዷን መንገድና ድንጋይ እናውቃታለን እዚያ እንዲህ መላው ባልጠፋብንና ባልጠፋን እዚህ አገር ምንም ጊዜም አልነበርንም የዚህ አገሩን ዳገት ቁልቁለቱን መንገዱን ቋንቋውን ወጉን እና ሰውን አናውቀውም ያው በጠላት እጅ መውደቃችን ነው ይህንንም እግዚአብሔር ያውቀዋል ፈቃዱ ትፈጸም እንውደቅ አለኝና በጉዞው ቀጠለ አሳዘኑኝ ምንም የምናነጥፈው አንሶላም ሆነ ብርድ ልብስ ስላልነበረን በደረቁ መሬት ላይ ከነ ልብሳችን ጫማችንን እንኳን ሳናወልቅ በተከፈተው ሰማይ ላይ የተዘረጉትን ኮከቦች ደርበን ተኛን በመንገድ ብዛት የደከመና የዛለውን ሰውነታችንን ለማሳረፍ ያህል ጋደም ብለናል እንጂ እውነተኛ እንቅልፍ አልወሰደንም ያንን እውነተኛውን እንቅልፍ ለማንቀላፋት ጊዜውም ሐሳቡም የለንም እንዲህ ጋደም እንዳል አልፎ አልፎ የሚተኮሱ ብቸኛ ጥይቶች ድምፅ ይሰማናል አሁን ባለንበት ሰፈር እያንዳንዷ የተተኮሰች ጥይት የአንድ ምስኪን ኢትዮጵያዊ የገበሬ ወታደር ሞት ማለት ነች የተወሰኑ ወታደሮች ትንሽ ቡድን መስርተው ወደ ኋላ በመመለስ እነዚህን ጨካኝና ከሃዲ ባንዳ ሽፍቶችን ማሳደድ ጀመሩ እነዚህ አረመኔ ሽፍቶች ከጣሊያኖቹ የጦር ከበባ በአሳሩ የወጣውን የተበታተነ ምስኪን ወታደር አጉል ቦታ ተደብቀው እየጠበቁ እየገደሉ የቋጠራትን የመጨረሻ ንብረቱን ይዘርፉታል የሰው ልጅ ሕይወት ዋጋ ቢስ ሆኗል የተኩሱ ጩኸት አሁን ከበፊቱ በጥቂት ደቂቃዎች ልዩነት የተደጋገመ በመሆኑ እዚህ መቆየቱ ራስን አደጋ ላይ መጣል ስለሆነ ጋደም ካልንበት ተነስተን ጉዞ ቀጠልን ወዴት እግዚአብሔር ይወቅ የማይታወቀውን እድላችንን ልናይ ወደፊት ገፋን ንጋት ላይ እሳተ ገሞራ ከደረመሰው ገደል ጫፍ ላይ ደረስ ከዚህ የገደል ጫፍ ላይ ቁልቁል በአሞራ አይን የጊባ ወንዝ ይታያል እታች ከጊባ ወንዝ ዳርቻ ካሉ ቁጥቋጦዎችና አልፎ አልፎ እዚህም እዚያም ጉች ጉች ካሉ የደረቁ የግራር ዛፎች ስር የተቀመጡና ወዲያ ወዲህ የሚሉ የደከሙ የደህዩ የኢትዮጵያ የገበሬ ወታደሮች ይታያሉ ከገደሉ ጫፍ ወደ ጊባ ወንዝ ስንወርድና ወደ እነዚያ የገበሬ ወታደሮች እየቀረብን ስንመጣ አንዳንዶቹን ወታደሮች እያወቅኳቸው መጣው የሰላሌዎቹ የደጃዝማች አበራ ወታደሮች ናቸው ስለዚህ ራስ ካሳም ሆኑ ሁለቱ ልጆቻቸው ደጃዝማቾቹ ወንድ ወሰንና አበራ ከራስ ስዩም ጋር ሩቅ እንዳልሆኑ ገመጥኩ ይህንን ግምቴን መጀመሪያ ያገኘሁት የደጃዝማች አበራ ወታደር አረጋገጠልኝ
راس كاسا كزي بزوم سايرك كاند واشا اندم الشابونا من الباتم بزوم سايكويو ودفيت سايهلو اندم مايكارو چمر اسردائي او راس كاسا كاري وطاترو چاچوغار ببرت اتر اسرو يازاچون ولتوني تاليان كفلتوروش بهايد سبرو لموتات والسنوال سلزي باس چاپوي كراس كاسا مجشق مدرس اللبن جن كولونيل كونا بالوبن هنا وداجي اتو براير اجيك بتام كمد كماتشو يتنسا اتروتشاچو سون نتاچون بمكرايزو ينكتك كاتو سلنبر كان يقاطعين تلاسر انديار فوتي جاتشو اني اندمنم اقروتشين ايقوتتر راس كاسان في اللقاء بإلير مجا ودفيد عالكو بسمي لاي النزيا يترقمو يقرقر وامراوش تنبندا يامرا اهنم ميزورالو عندندو تشارو بلانوش كان دمتو متر بان نسركت بتام زد قبلو يبرالو النزي اندي بتام زد قبلو بقرر يمي برارو بلانج يجيب بيوت تدروج إلاما بقلالو يمي قبو بيونم عندم يجيب بيوت تدر يمشق بطن بوتا لنزي يترقم وابراريوش دالما قالت عندي تيجيثن قوى اي تبخسم نبار قموچو ابراريوش سلاسا قزي بيزورم تكيت يتبتات تنو يوت تدر سفاروش كمايت بستكر يا هلو يراس كاساتور يقباب بطن ساقو وده بيتاچو وده ملك علي يملسالو ودنيو چن كقواتنيو تلاسر تيه نراسن فلقا وده في تغواسكو بزوم سارك يتاردن سسماون ناقومكو بقومكو بطنيي اكابابين مقاينت جمركو يا يوايتا دمس اهنم ميسمال يهن يوايتا دمس ودم سما بطاك طاچا مرامر انده جمركو عند كتر ترس أغريان لو بدان تقور ليج كان ددن غاي سر بكسي لا يونا هرمجاين غتي جيسكم كنتيا اندكالالا كقومة تلق دن غاي سر عند بدروتو يميسا بوتات يابشا وطار درايو ياقوف تانا وطار در بدروتو يتسابة اني وده قوم كبت بوتا عمدتا يجاقنا ليج مالا دالاي سمايون اي يدا سساي بومب زناب تاور دينا برچون عرو بلان يتعليجو بومب عندي جون الجيهو درس عند قرون كقول بطو بلاي موني جفتشف وزاف عاس مسلو قرطو طلوتال كزيت اللقس دبناي قسلو نفسو ايام اللي تجنو يودات والتردر يكررون عند جون ودنينا ودى سمايو جيتا درقتو جيتاو جيتا باكس لك زابير بلهر داي انين يمياستام ممنا باكار رچين تكيد جيزي سكاين يميكافل قواد دينيا يلي لنج بچان يانا ينا يهو سكاين بچان تشكم لي مموتينو باكن جيتاو سلك زابير بلو هاد الطاي وهاد الموت علي اهون اني انتي تاترقينو مراداو لراسي بمكرانو فولدتو قروتشي مكومو نالباتم كزيمس كيم بلاي وهاد امتوين يوانال باللفوت صوستك انات قزوهي انتك ازدي بچانو انديت كوبايا عاشو عناج اا كالكال قوشاشاو هاي تتاوت وده بيت بقزوهي لمكتل فلقونا نقروتشين انكساك كاسو جن بزوم ساليهت ارمجاوتشين قتشي قوم ودياو بيتين ازوري وده زيامسكين تملسكو اسكمترس يانين تماس اينينا اسازاين جلسطاون نرساوم منم لردو بالچلم اندردوت قطرو مموتو وايقرم بردونا زم بيو بيهدجن لك لردو لادنو سچيل لردونا لادنو بالم فلك ايو اندير قطرو ايازنبين مموتو نو تملس ودياو يعنين بأدفنا بدمي تجمال لك أشماون تلتل كلنا نزيان زغنان قصلو چون كتمار ياسر كلت فزيا كيسين سداب بس عنديت بافر يتلوسج كنين ككيسي سراغينيو عفون كفت تدركي كملاسولاي أدرق كلتنا واتو
قالكوت قطيم بعند سامن توسط تدنا له عايزو بيالك ما اسمع الناوت مسكينو عماني لك كينينو انسيوت يا اساس زايفيتو بفقب تاتمو الله دمي موتي يا وقلمن اندواشه اللي تساسلاسل زياش كاري عندكو قلبتو تشون ترقم مارغويزو فمسكانا عماين سامة او ايه مسكين اندمي دن عمنوال وين دمو فرنج تدن عالله فلوتال فرنج اندان دي تعمري سرالنا لمن اندمي دن عم مسكين اندى قلبتين اقفوش عماين تسم لزي جغنا مسكين يا بشاو التدر متى سبع يوت قاتو دنبج عمايلاي تلوسو رغتو كره اهون يزيان مسكيني مجرشا ساعتوج عند قلل كلتنا طرو نجر عند سراهو يتسمعي هل جمري ودفي تقواس يزون ساليت عند قواتني سر مشيك سرتو ولتو يراس كاسال جوج تجاز ما جوجو عبراننا وندوسنن اغنيو عجو بس ما انديت تلاو طوال ساقن ياتشو ان الزيادة جازماتوش يموقاتشو يموقاتشو المسل بلوي بمكرانو نسو مهوناتشو نعوكوز يا مرتبور كيتش قطق قطيو تادر لفساتشو براساتشو لاي تبوشاجكو كمالك امبالاي بچك عنا براد قادم تلوسو لجو واتلوكواتشو عال اي فرنج يالو يدستان نايم الدنك فقق تايتا يباتشو لتون دم ما ماتش كمش قاتش وتو بيترا يقفو ساموين هاي فرنج اهون مي ساكه يتدنقه وندوسن ود مشبو تملسه عبرا بمدست بدغامي اقفو سامينينا زن بلو بزو وتادروچن سلانتا ستايق علنا اهونم كركركربت انغتون قنا ادرغو انين يايه ሁላችሁንም ሽፍቶ ጨፍጨፈው እንደገደሏችሁ ነበር የነገሩኝ አሁን እንዲህ ሳይህ እንዴት ደስ እንዳለኝ ልነግርህ አልችልም ና ና ጌታው አለና ወደ ምሽጉ ሲያስገባኝ ወንዶሰን ጀርባይን እየቸበቸበ በመሃላቸው እንድቀመጥ ጋበዘኝ እንዲያች ጠባብ ምሽግ ውስጥ እንደተቀመጥ አበራ ኪሱን ዳብሶ አንዲት ቆሎ ያዘች ትንሽ ከረጢት አቀበለኝ يشمبرا قولو يمچ الرشاو دها يهبشاو التدر مقب كلب شمبرا قولو من المنقوان ولدتو دجاز ماشوش لراساتشو يمي بلوت باينو راتشو تنشوان يشمبرا قولو كارتيت تولين وديو عبرا يهتور ميدا قدونا قبلين بزيا يهتور ميدا يوت تدر قدوز يكررچون انتفطافي دفرسوها چلت ادرگي تطاعت بزيچ مكراگزي افنيشن براقولنا انديت گونچ قوشاشا دفرسوها پاريس كتما وسط كال مرط اوتيل وسط كميزگاج مرط مگبنا مرط شامپاني بلاي يتمال يطافطال تگيت قيت بلاو كولونيل كونافالو بنا وداجي اتو براير كقواتينيو سر ارتو سيازاك مكويي تاو متاو كولتو دجاز ماشوش مشي تقلاقلو كنزي وندما ماش دجاز ماشوش مشي بتاج كجيبا ونز مادو ياللون چلت ياليميدا بغل سمايتي جالان برقات يكبتوج ياغاسا سوج يتانكوج يبرت لبس تشكر كاريوش النا يتلات طور وستاد دروش كوتي يمياس نساوارا انددام منا سيكواتر كروك اتايال ولتو لجاس ما جوش لطول ميدامن سروجاتش وده زياوارا وده ميش اسبتاك فجاسي ملكاتو قويتو لو تاد دروجاتش تزاز يساتالو وديو عبرا وده نيزور ربلو تاليانوش بكت تتاو دنيا يمتونو እዚ የረባት አውስትራሊያን ቆመ መጠበቁ ዋጋ የለውም በፍጥነት ወደ ራስ ካሳ ጦር መሄድ አለብን አለኝ ወዲያው የደጃዝማቾቹ አሽከሮች ሁለት ፈረሶች ነው ስለመጡ
ሁለት ደጃዝማቾች በፈረሶቻቸው ላይ ተቀምጠው እየጋለቡ ወደፊት ሄዱ። ዋናው የሰሜኑ ጦር ያባታቸው የራስ ካሳ ጦር ወደ ሰፈረበት አቅጣጫ። እኛም ሁለቱን ደጃዝማቾች ከመያጅበው እግረኛ ጦር ጋር ተቀላቅለን ጉዞ ጀመርን። የዚያን እግረኛ ጦር ፈጣን ሩጫ ቀረሽ እርምጃዎች መመጠን ግን ከአቅማችን በላይ ሆነ። ወደኋላ ቀረን። ነው 3 ቀንና 3 ሌሊት ባይናችን እንቅልፍ ሳይዞር እየሸሸን ነው። እንዲህ ወደኋላ ቀርተን ስናዘግ ባናታችን ላይ አንድ ባለ 3 ሞተር ግዙፍ አውሮፕላን ሲበር መጥቶ አይቶን ከሄደ በኋላ እንደገና ተመልሶ የቦምብ ናዳውን ያወርድብን ጀመር። እንዲህ የተመላለሰ ቦምብ ሲያወርድ ቆይቶ እንደገና የዞሩ ባውሮፕላኑ ላይ በተጠመዱ መትረየሶች ሰራዊታችንን ሲረሽን ወታደሮቻችን አሮጌ ጠመንጃቸውን ማናገር ጀመሩ። እንዲያም ሆኖ እነዚህ አሮጌ ጠመንጃዎች ያንን የሰማይ ንጉሥ አንበሳ ወጥተው ከመሬት ጣሉት። ያ የሰማዩ ላይ ብቸኛ ገዢ አቅመቢስ ሆኖ በሜዳው ላይ ሲገላበጥ ኢትዮጵያውያን ጀግኖች ከያቅጣጫው እየፎከሩና እየሸለሉ ግዳያቸውን ሊያዩ ወደዚያ ግዙፍ አውሮፕላን ሮጡ። በዚህ መሃል የሁለቱ ደጃዝማቾች ጦር በጣም ርቆን ሄደ። የደከሙ እግሮቻችንን እየጎተትን ወደፊት ማዝገም ግድ ነበርና ያለ የሌለ ኃይላችንን አጠራቅመን ወደፊት ሄድ። እጅግ በጣም ሲበዛ ተጠምተናል። አልፎ አልፎ የምናገኛቸውን ወታደሮች ውሃ እንዳላቸው ብንጠይቅም ራሳቸው ከሶስት ቀን በላይ ባፋቸው ጠብታ ውሃ እንኳ ገብቶ እንደማያውቅ እያስተዛዘኑ ነገሩን። እንዲህ ተጠምተንና ደክመን ወደፊት ስንሄድ ኮሎኔል ኮናቫሎቭና አቶ ብራየር ወደኋላ ቀሩብኝ። ለሁለቱም ከሚቻላቸው በላይ ሆኗል። በጣም ደክመዋል። ስለዚህ ቢያንስ ጥቂት ውሃ እንኳ ይዤላቸው ብመጣ ብዬ ሁለቱን ወዳጆቼን ከጥላ ስር አስተኝቼ እኔ ወደፊት ተጓዝኩ። ከወታደሮቻችን እንደሰማሁት ሁለቱ ወንድማማች ደጃዝማቾች ምናልባትም ሁለቱ ራሶች ሳይቀሩ የመሸጉበት ዋሻ ሩቅ እንደማይሆን በልቤ እያሰብ ወደፊት ሄድ። ነፍሴ አፌ ደርሳ እየተጎተትኩ የግድን እየተራመድኩ ራሶች መሽገውበታል ወደ ተባለው ዋሻ ተቃረብኩ። እኔ እንዲህ በመከራ የገዛ እግሮቼን እየጎተትኩ ስራመድ ከርቀት የራስ ካሳይ ክብር ዘብ ዋና አዛዥ ቀኛዝማች አበበን ወደ እኔ ሲሮጥ አየሁት። ቀኛዝማች አበበ ወደ እኔ እየቀረበ ሲመጣ ብዥ እያለብኝና ቀኛዝማች አበበ ከአካባቢው ጋር እየተመሳሰለ ገጽታው እየጠፋብኝ መጣ። ብዙም ሳይቆይ አይኖቼ የሚያዩት ጨለማ ብቻ ሆነ። ከባድ ጨለማ። በዚህ መሃል ተዝለፍልፌ ወደቅሁ። ብዙም ሳልቆይ ቀኛዝማች አበበ ከወታደሮቹ ጋር ተሸክሞ ወስዶ ይኖሮ ሁለቱ ራሶች ከመሸጉበት ቀዝቃዛ ዋሻ ውስጥ ተይቼ ነቃው። ራስ ካሳ እኔ እንደተኛው ከጎኔ ተቀምጠው በሐዘን ቁልቁል እያዩኝ ገና አይኔን ስገልጥ አይ ፈረንጅ አሉና በደስታ ሲያዩ ቆይተው ወዲያው ቀጥለው ሌሎቹስ ፈረንጆች ጌታው አሉኝ። የኔ ጓደኞች አረፍተ ነገሩን እንኳን አልጨረስኩትም። መናገር አልችልም። በውሃ ጥም አፌ ደርቋል። ምላሴ አብጧል። ስለዚህ እንደምንም ብዬ በእጆቼ ሁለቱ ጓደኞቼ ከዚህ ራቅ ብለው ከጥላ ስር መተኛታቸውን ላስረዳ ሞከርኩ። ራስ ካሳ ግን በትክክል አልተረዱኝም። ወደ ራስ ስዩም ዞር ብለው ዋይ ዋይ ሁሉም ፈረንጆች ሙተዋል አሉ። በዚህ መሃል ቀኛዝማች አበበ ቀዝቀዛ ውሃ የያዘችውን የጦር ሜዳ ኮዳውን ስላቀበለኝ አፌን አረጣጥቤ አልሞቱም አልኳቸው። ከዚህ ብዙም ሳይርቅ ከአንድ ዛፍ ስር ጥያቸው ውሃ ፍለጋ ብቻዬን እንደመጣው አስረዳው። ወዲያው
ወታደሮች ሄደው ይዟቸው መጡ። ብዙም ሳይቆይ ማታ በጨለማ የተጠፋፋነው ዶክተር ሹፕለርና ካፒቴን ሄስኪም ስለመጡ ሁላችንም እንደገና ባንድ ላይ ሆነን ከዚያ በዛው አሻለው ለሰዓታት ያህል ጤናማና ጥልቅን ቅልፍ ወሰደን። ከሁለት ሰዓት በኋላ በራስ ካሳት እዛስ ተቀስቅሰን ተነሳን። ራስ ካሳ በጣሊያን ጦር ተከበናል እና እንደምንም ብለን ከዚህ ከከበበን የጠላት ጦር ሰብረን መውጣት ይኖርብናል ካሉ በኋላ በቀጥታ ወደ አምባላጌ በሚወስደው መንገድ በኩል በብረት አጥር አጥሮ የያዘንን ጣሊያን ተዋግተን ማምለጥ አለብን፣ እግዚአብሔርም ይረዳናል አሉ። አዎ አምባላጌ የንጉሠ ነገሥቱ ጦር ይጠብቀናል። ከእግዚአብሔር እርዳታ ጋር ከዚህ የብረት አጥር ሰብረን መውጣትና ከጃንሆይ ጦር ጋር መቀላቀል ከቻል ጣሊያንን ለአንዴና ለመጨረሻ ጊዜ ወሳኝ በሆነ ቦታ ላይ ገጥመን ድል እንመታው ይሆናል። በዚህ መሃል ለረጅም ጊዜ ያላየሁት ወዳጄ ልጅ ወልዴ በራሶች ዋሻ ፈገግታው ሳይለየው ብቅ አለ። ልጅ ወልዴ ገብርኤል ከዛሬ ሁለት ሳምንት በፊት ወደ ራስ ሙሉጌታ የጦር ሰፈር ለመዝለቅ ባደረግኩት ጉዞ አብሮኝ የነበረውና ነፍሴን ያዳነኝ ልጅ ወልዴ ገብርኤል አያችሁ፣ ዛሬ እኮ አንዱን የጣሊያን አውሮፕላን ከሰማይ ጎትተን አውርደን ከመሬቱ ከሰከስ ነው አለ። ቀጥሎም ጉዱን ሊብዬ ወደ ወደቀበት ቦታ ሄጄ ነበር። ጉድ ነው። በዚያ በተከሰከሰ አውሮፕላን ውስጥ ከአራቱ ደብዳቢዎች በተጨማሪ ሞታም እንኳ የምታምር ቆንጅዬ ልጅ ነበረች አለ። ሌሎችም ወታደሮች በተከሰከሰው የውጊያ አውሮፕላን ውስጥ ከአራቱ ወታደሮች በተጨማሪ ወታደራዊ ልብስ የለበሰች መልከ መልካም ወጣት ሴት ልጅ ሬሳም ማየታቸውን መስክረዋል። ማን ትሆን ያቺ ወጣት? ጣሊያኖች አንድም ጊዜ ሴቶች በዚህ ጦርነት ስለመካፈላቸው ትንፍሽ ብለው አያውቁም። ይቺ በኋላ ቀር ጠመንጃ ተመታ በወደቀ አውሮፕላን ውስጥ ጽሞታ የተገኘች ሴት በዚህ ጦርነት የተገደለች ሁለተኛዋ ሴት መሆኗ ነው። የመጀመሪያዋ በጥር ወር በወራዩ አምባ በተደረገው ጦርነት ግንባሯን ተመታ የተገደለችው ናት። ቀሪም ቀን የኢትዮጵያ ወታደሮች ሌሊት ለሚደረገው የብረቱን አጥር ሰብሮ የመውጣት ጉዳይ ዝግጅታቸውን ሲያደርጉ ዋሉ። የራስ ካሳ ማሽከሮች የጌታቸውን ሳጥኖች እየከፈቱ በጣም አስፈላጊ የሆኑትን ብቻ እየመረጡ ካስቀሩ በኋላ አቢያዲ ላይ ያላቃጠሏቸውን መዛግብት ጭምር እዚህ አቃጠሏቸው። ጀንበር ከመጥለቋ ሁለቱ ራሶች ጥንታዊውን ወታደራዊ የጦር ልብሶቻቸውን ለብሰው መሳሪያዎቻቸውን ይፈታትሻሉ። ራስዩም ከነጠረ ብረት የተሰራውን ምርጡን ሰይፋቸውን እያገላበጡ ስለቱን በእጣታቸው ይዳስሳሉ። ጀግናውና ደፋሩ ደጃዝማች መሸሻ የከምባታውን ጦር እየመራ እንደ ቀዳሚ ጦር ከጦር ሰፈራችን መጀመሪያ ወጣ። ዋናውን ጦር የቀኝ ክንፍ ለመከላከል ፊታውራሪ ዘውዴ ጦሩ ይዞ እሱም ከምሽጉ ወጥቶ ሄደ። የዋናውን ጦር የግራ ክንፍ ለመከላከል የሰላሪው ጦር መሪ ደጃዝማች አበራም ከምሽጉ ወጥቶ ሄደ። መጨረሻም ዋናውን ጦር ደጃዝማች ወንዶሰን እየመራ መሃል ለመሃል ፊት ለፊት ወደ ጣሊያኖች ገሰገሰ። ቀዳሚው ጦር ድምፁን አጥፍቶ ሳይታሰብ በድንገት ደርሶ ከጣሊያኖች ጋር መግጠሙን የሚያበስር ዜና ከአንድ ሰዓት በላይ እየጠበቅን እያለ በመጨረሻ አንድ ትንፋሹን መዋጥ የተቸገረ መልእክተኛ መጣ። አዎ ቀዳሚዎቹ ጦሮች ደጃዝማች መሸሻ፣ ደጃዝማች አበራ፣ ደጃዝማች ወንዶሰንና ፊታውራሪ ዘውዴ ከጣሊያን ጦር ጋር ግብግብ ገጥመዋል። ጀግኖቹ የኢትዮጵያ ልጆች
የጣሊያኑን ጦር ከተለያየ አቅጣጫ ከበው እየተዘጠዙ ለዋናው የራሶቹ ጦር መንገድ እየከፈቱ ናቸው። አሁን የኛ ሰዓት ደረሰ። ሁለቱ ራሶች የሚመራ ያ ሁሉ ሺ ጦር አንዲት ኮሽታ ሳይሰማ ወደ ታች ወደ ጊባውንስ መውረድ ጀመረ። ራሶች ባስተላለፉት ጥብቅ ትዕዛዝ መሰረት ማንም ወታደር ምንም አይነት አላስፈላጊ ግርግር እና ድምጽ ሳይሰማ በተቻለ ፍጥነት ወደ ጊባውንስ መውረድ አለበት። አንድ ጊዜ በሺዎች የሚቆጠሩ ነጭ ሸማ ለባሽ ወታደሮች ብቅ ይሉና በቅጽበት ይሰወራሉ። ወዲያው ደግሞ ሌሎች በሺዎች የሚቆጠሩ ዝምተኛ ወታደሮች ይከቡልና ከጥቂት ቆይታ በኋላ በዚያ ቁልቁለት ላይ ብቻችንን እንቀራለን። ልክ እንደ መንፈስ ወታደሮች ዱካቸው ይጠፋል። እንዲህ ባለ ፍጹምነት ነበር የኢትዮጵያ ወታደሮች የመሪዎቻቸውን የራሶችን ትዕዛዝ የሚያከብሩት። ሁለቱ ራሶች ጦራቸውን በግንባር እየመሩ ወደ ጊባውንስ የወረዱት አንድም የኛ ሰላዮች ባመጡት ወሬ የጣሊያኑ ጦር ደካማ ጎን የጊባውንስ በመሆኑ፣ ሁለተኛና ዋናው ምክንያት ደግሞ ውሃ በማስፈለጉ ነው። አብዛኛው ወታደር ከሦስት ቀን በላይ ጠብታ ውሃ አልቀመሰም። ስለዚህ ያለቀው አልቆ ከጊባውንስ መድረስ አለብን። ያለ ውሃ ጦራችን ለጦርነትም ሆነ ለሽሽት ብቁ አይደለም። እኩለ ሌሊት ግድም ከጊባውንስ ዳርቻ ደረስ። በመካከላችን ያ አስፈሪ፣ ከሞት በላይ አስፈሪ፣ ከጦር ሜዳ ጩኸት፣ ፉከራና ሽለላ በላይ የዘገነነ ጸጥታ እንደ ሰፈነ ነው። ይህ አይነት ጸጥታ ማለት ጀግናውና ቀዳሚው ጦራችን የጣሊያንን ጦር ገትሮና ወጥሮ ይዞታል ማለት ነው። የጊባን ወንዝ በዝግታ ድምፁን አጥፍቶ የሚፈሰውን ውሃ ስናይ የራሶችን ጥብቅ ትዕዛዝ ጥሰን ራሱን እንደ ሳተ ሰው ምንም ነገር ሳያግደን ወደ ወንዙ ሮጥን። ጎን ለጎን ተኝተን እንደ ከብት በቀጥታ ባፋችን መጠጣት ጀመርን። ከኔ በስተቀኝ በኩል ሁለት ፈረሶች ይጠጣሉ። ከኔ ከፍ ብሎ ከወንዙ ማዶ አንድ የኢትዮጵያ ወታደር በጉዞ ብዛት የደከሙ እግሮቹን ይታጠባል። እና ግን ምን ይሆን? ውሃ ጠምቶኛል፣ ተቃጥያለሁ። ይህ ወንዝ በመርዝ የተበከለ መሆኑን ባውቅ እንኳ ተጠጣ ነበር። ብቻ ሆዴ እስኪቆዘር ጠጣው። እየነጋ ነው። በዚህ መሃል አንድ ጥይት ተተኮሰ። ምናልባት የተዘናጋ የኢትዮጵያ ወታደር የባረቀበት ስለመሰለን ተዘናግተን እንደ ተቀመጥን በተደጋጋሚ የተኩስ መዓት ይወርድብን ጀመር። 10፣ 20፣ 50፣ 100 ጥይቶች ባናታችን ላይ እያፏጩ አለፉ። እዚህም እዚያም ወታደሮቻችን ሳይተኩሱ ወደ መሬት መውደቅ ጀመሩ። ወዲያው በማናየው ጠላታችን ላይ የመልስ ተኩስ ከፈት። መሽጎ ተኩስ የከፈተብን ጠላታችን ከጥቂት ደቂቃዎች ውጊያ በኋላ ጸጥ አለ። አዎ፣ የትግራይ ሽፍቶች ነበሩ። የተቆረጠ የደከመና በሽሽት ላይ ያለ አነስተኛ ቁጥር ያለው የኢትዮጵያን ወታደር ያገኙ መስሏቸው የቋጠራትን የመጨረሻ ንብረቱን ገለው ሊዘርፉት ያሰፈሰፉ የትግራይ ሽፍቶች ዋናውን የራስ ካሳን ጦር እንደገጠሙና እንደደፈሩ ሲረዱ እግሬ አውጪኝ ፈረጠጡ። እነዚህን ሽፍቶች ተከታትሎ ለማሳደድ ጊዜ የለንም። በተጨማሪ ራስ ካሳ በተቻለ መጠን ከአጉል ግጭቶች መራቅ አለብን ስላሉ በተቻለ መጠን ያለ ብዙ መስዋዕትነት ወደ አሸንጌ ሐይቅ መውረድና ከሚጠብቀን የንጉሱ ጦር ጋር መቀላቀሉ ቀዳሚ የጦሩ ዓላማ በመሆኑ የንጉሱን ጦር አጠናክረን የመጨረሻውን ወሳኝ ጦርነት ልናደርግ ወደ አሸንጌ ሐይቅ ወረድ።
ለዚህም መሰለኝ መንገዳችንን ለማሳጠር የጊባን ወንዝ ለቀን የተራራውን መንገድ የመረጥነው። የጊባ ወንዝ ትንሹን ተራራ አንድ ጊዜ ዞራ ስለምትመለስ ተራራውን ከመዞር ተራራውን ወጥተን እንደገና ወርደን ተመልሰን ከጊባ ወንዝ የገባነው። በዝግታ በመትፈሰው የጊባ ወንዝ ውስጥ ጫማችንን አውልቀን በተከሻችን አንገተን የተጣነውን ውሃ ያምቦጫረቅ ወንዟን ተከትለን ጉዟችንን ቀጠልን። አሁን የምር እየነጋ ነው። ከጥቂት ደቂቃዎች በኋላ ከባለ ግርማ ሞገሱና አስፈሪው የስሚን ተራራ አናት ላይ ፀሐይዋ ብርሃኗን ትፈነጥቃለች። ይሁን እንጂ የአርባ ቀን እድላችን እንዳሰብነውና እንደተመኘነው በቀላሉ ያለ ብዙ ጉዳት ከዚያ በብረት አጥር አጥሮ ከያዘን የጠላት እጅ ልናመልጥ አልቻልንም። ጫማችንን እንኳ እስክንጫማ እድል ሳይሰጥ ከጊባ ወንዝ ማዶ የጣሊያን መትረየስ ያጓራብን ጀመር። ከጊባ ወንዝ ወደ ላይ ወደ ሜዳው ለመውጣት የሞከሩት ወታደሮቻችን አንድ እግራቸው ሜዳውን ከመርገጡ በጣሊያን መትረየስ ደረታቸውን እየተመቱ ተመልሰው ወደ ጊባ ወንዝ ወደቁ። የጀግኖቹ ወንድሞቻችን ደም ከጊባ ወንዝ ውሃ ጋር መቀላቀል ጀመረ። ጣሊያኖች እያንዳንዷን የሚጠረጠር እንቅስቃሴ በመትረየሶቻቸው ያናግራሉ፣ ይደበድባሉ። አዎ የጊባን ወንዝ ጭቃ እያቦካን የጣሊያን መትረየሶች የሞት እሳት እያፋጩብን ነፍሴን አውጪኝ ሩጫችንን አጎንብሰን ገፋንበት። እኛ እንዲያቀርቅረን ስንሮጥ ጀግኖቹ የኢትዮጵያ ልጆች የጊባን ወንዝ ተሻግረው የጣሊያንን ጦር የጨበጣ ውጊያ ገጠሙት። እኒያ ጀግኖች ጦራቸውን እየሰበቁ ሰይፋቸውን እያወናጨፉ የእነዚያን መድፎች አፍ ለመዝጋት ወደፊት ሄዱ። ብዙም ሳይቆይ እዚያ ሞት የሚተፉ መትረየሶች አፋቸው ተዘጋ። ይሁን እንጂ እቺ በኢትዮጵያውያን እጅ የገባች ድንቅና ሙሉ ጀግንነት የተሞላች የድል ውጊያ ሌሎች ጠላቶቻችንን ጠራችብን። አሁን የራስ ካሳ የኋላ ደጀን ጦር የምር የሞት ሽረት ትግል ውጊያ ማድረግ አለበት። ይችን ምንም መከላከያ ወይም መደበቂያ የሌላትን ወንዝ ሁለት ጊዜ የጠላት መትረየሶች የሞት እሳት እየረጩብን መሻገር አለብን። ረፋዱ ላይ ለት ያለ አሸዋማ ሜዳ ላይ ደረስ። አልፎ አልፎ ከሚታዩ ከፍ ከፍ ካሉ ግራሮች በስተቀር ምንም መደበቂያ የሌለው ሜዳ ነበር። ጣጣችን ገና አላለቀም። በዚያ አሸዋማ ሜዳ ውስጥ ተጋልጠን ስንጓዝ እነዚያ የሰማይ ላይ ንጉሶች ብቅ ማለት ጀመሩ። የመጀመሪያው አውሮፕላን አልፋን በረረችና ብዙም ርቃ ሳትሄድ የቦምብ ሸክሟን ማውረድ ጀመረች። ከፊት ለፊታችን በግምት 200 ሜትር ርቀት ላይ ወድቃ ቆይታ የፈነዳች አንድ ቦምብ ያስነሳችው የአሸዋ አቧራ ፊታችንን ገረፈን። ከዚያ በተከታታይ በተወሰነ የጊዜ ርቀት በተደጋጋሚ እየዞረች ደበደበችን። እንዲህ በተወሰኑ ደቂቃዎች በዛች አሸዋማ ሜዳ ላይ የሚወድቁት ቦምቦች ያን ሜዳ ጉድጓድ በጉድጓድ አደረጉት። ይህም አነሳቸው መሰል የጣሊያን መድፎች ለክፉ ሰላምታ ላንቃቸውን ከፈቱብን። ከዚህ ምንም መሸሸጋ ከሌለው ገላጣ ሜዳ በፍጥነት መውጣት አለብን። እናም የመድፎቹ ድንፋታና የቦምቦቹ ድብደባ ሳይበግረን ወደፊት አል። ይሁን እንጂ ይህ ገላጣ ሜዳ መጨረሻ እንደሌለው ሁሉ በጣም ረዘመብን። ጥቂት ሜትሮች እየሮጥን ወዲያው ወድቀን እንተኛና በፍጥነት ተነስተን እየሮጥን ፊታችን የወደቁትን የትግል ጓዶቻችንን እነዚያ ቦምቦች በቆፈሩት ጉድጓድ ውስጥ ገፍትረን እንደነገሩ አፈር እያለበስ ወደፊት አል። እንዲህ ፍዳችንን እያየን ከዚህ አደገኛ አሸዋማ ሜዳ ብዙም ሰው ሳናጣ በጥቂት መስዋዕት ብንወጣም መከራችን ግን ገና አላለቀም ነበር።
ከረፋዱ ጀምሮ እስኪመሽ ድረስ በኢትዮጵያ ወታደሮች ላይ የሚወርደው የቦምብ ዝናብ ሳያባራ መሸና እነዚያ አርጉሞች ወደ መቀሌ ተመለሱ። በትናንሽ ተራራ ጫፎች ላይ የተሰቀሉት የጣሊያን ባንዲራዎች እንደሚጠቁሙን ቀኑን ሙሉ ስንጓዝ ይዋል ነው ቀደም ብለው በጣሊያኖች እጅ በወደቁ ቀበሌዎች ውስጥ ነበር። እንዲያውም ለተወሰኑ ጊዜያት ጣሊያኖች በጥድፊያ በሰሩት የጥድፊያ መንገድም ተጉዘናል። ምንም እንኳ ጣሊያኖች ዘመኑ ያፈራውን ምርጥ መሳሪያ የታጠቀ በቁጥሩ 2 እጥፍ የሚሆን ጦርና በብረት ለበስ ተሽከርካሪዎች በታንኮች በመርኮችና በአውሮፕላኖች የሚታገዙ ቢሆንም እንዳሰቡት የራስ ካሳን ጦር በተንቤን በብረት አጥር አስሮ በትንትኑን ለማውጣት ሳይቻላቸው ቀርቷል። የኢትዮጵያ ጦር ወደ ኋላ ሲያፈገፍግ በትንንሽ ቡድን ተከፋፍሎና ተበታትኖ የራሱን ቀኝ አዝማች ግራ አዝማች ባላምባራስና ሹም ተከትሎ ወደ ዋናው ዓላማው ወደ አሸንጌ ሐይቅ በራሱ ጥረትና ኃላፊነት መድረስ ነው። እዚህም ዓላማው ከጣሊያኖች ከሽፍቶችና ከራያዎች ጋር የሞት ሽረት ንቅንቅ ትግል እያደረገ እየወደቀና እየተነሳ ወደ አሸንጌ ሐይቅ ገሰገሰ ወረደ።